ሰላም እንዴት ናችሁ? ይህ ዋሊያ ኢንተርቴይንመንት ነው። በዚህ ቻናል እውነት የማይመስሉ ነገር ግን እውነት የሆኑ አስገራሚ ነገሮችን እንዲሁም በተለያዩ የዓለም ክፍል ያሉ ያልተሰሙ የሚያዝናኑ የሚያስገርሙ ነገሮችን ለእናንተ የምናደርስበት ቻናል ነው። ሰብስክራይብ በማድረግ ብትከታተሉ ታተርፋላችሁ እንጂ አትከስሩም። በዚህ ቪዲዮ ያዘጋጀንላችሁ እጅግ አስገራሚ ሆነች ስታለቅስ እንባ ሳይሆን ዳይመንድ የምታፈሷል በጣም ልዩ የሆነችን ልጅ ታሪክ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ሁላችንም ሲደብረን ዘና ለማለት ከምናደርጋቸው ነገሮች ውስጥ ፊልም ማየት አንዱ ነው። አብዛኛውን ጊዜ የውጭ ፊልሞች ላይ እንደምናየው ለየት ያለ ችሎታ ያላቸው በሰው ዘንድ ያልተለመዱ ነገሮችን የሚያደርጉና መታታዊ ትዕይንት የሚያሳዩ የፊልሙ ገጸ ባህሪያት ይስተዋላሉ። ማለትም የሚበሩ ሰዎች፣ በቀላሉ የማይሞቱ ሰዎች ወይም እንደ ስፓይደርማን የመሳሰሉ ከሰውነታቸው ድር የሚያወጡ ሰዎች፣ እነዚህ በሙሉ በፊልም ዓለም ውስጥ የሚገኙ ሰዎች ቢሆኑም ዛሬ የምናሰማችሁ ግን ፊልም ነው እንዴ የሚያስብል አስገራሚ እውነት ነው። ለሁላችንም የራሳችን የሆነ ድብቅ ችሎታና ስጦታ ተሰጥቶናል። የዚች ልጅ ግን በጣም የሚያስገርም ነው። በምድር ላይ መኖሯም ብዙዎችን አስደምሟል። እነሆ እናንተም ተደመሙ። ሐስናን ሙሐመድ ትባላለች። በሊባኖን የምትኖር ስትሆን ታሪኳ የሚጀምረው ሚያዝያ ወር ውስጥ በ1996 ነው። ልጅቷ ትምህርት ቤት በነበረችበት ሰዓት በግራ አይኗ ውስጥ ለየት ያለ ባዕድ ነገር ተሰማት። ይህም ነገር ከየት እንደመጣ ያልታወቀ እንቁ መሳይ ነገር ሆኖ ተገኘ። ወደ ቤቷም በተመለሰችበት ጊዜ ሐስናን ይህንን አስገራሚ አጋጣሚ ለቤተሰቦቿ ነገረቻቸው። ይህንን ማድረግ ላይ በነበረችበት ሰዓት ሁለተኛው እንቁ አይኗ ውስጥ ታየ። ያኔ ነው ቤተሰቦቿ ያጋጠማትን ነገር ያመኑላት። አባቷም ቻሎህ ወደ ተሰኘው ከተማ ወስዷት ሐኪም እንዲያያት አደረጋት። ሐስናን በሐኪም ቤት ለሁለት ሳምንታት ያህል ቆየች። እንቁዎቹም ከአይኗ ውስጥ መፍለቅ አላቆሙም ነበር። ሐኪሙም ከአይኗ ውስጥ የሚወጡ ነገሮች በእርግጥ እንቁ መሆናቸውን አረጋገጠ። ነገር ግን በሳይንስ መሰረት ይህንን አስገራሚ ነገር እንዴት ሊፈጠር እንደቻለ ማወቅ አልቻለም ነበር። ልጅቷ በአንድ ቀን ውስጥ ብቻ 20 ያህል እንቁዎቹን በማልቀስ ልታመነጭ ትችላለች። ደግነቱ ይህ ሂደት ከመቆርቆር ያለፈ ከፍተኛ ህመም አይፈጥርባትም። እንቁዎች በሚያማምሩና ለስላሳ ንጥረ ነገሮች የተሸፈኑ ናቸው። የመጀመሪያ እንቁዎቹ እንደ መስታወት ጥርት ያሉ ናቸው። ከትንሽ ሰከንዶች በኋላ ወደ ነጭ ተቀይረው ስለታማም ይሆናሉ። የዚች ልጅ ታሪክ አስገራሚና ዓለም ሁሉ ሰምቶት የተደነቀበት ነው። ነገር ግን በተለያዩ የአፍሪካ ሀገራት ውስጥም እነዚህን የመሳሰሉ የተፈጥሮ ተአምራትን የተጎናጸፉ ሰዎች አሉ። ከዚህ በፊትም ነበሩ። ነገር ግን ከተለያዩ የጥንቁልና ስራዎችና እርግማን ናቸው በሚል ብዙዎቹ ታሪካቸውን ለዓለም ሳያካፍሉ አልፈዋል። እንዲሁም የሰይጣን ስራ ነው በሚል ከማህበረሰቡ እስከ መገለልና ህይወታቸውን እስከ ማጣት ደርሰዋል። በዚህ ቪዲዮ ያስቃኘናችሁ የሐስናን ሙሐመድ ታሪክና አስገራሚ ተፈጥሮዋ ይህንን ይመስል ነበር። በቀጣይ ቪዲዮ በሌላ አስገራሚ ነገር እንገናኛለን። ሰብስክራይብ አድርጋችሁ የደውል ምልክቷን በመጫን ተከተሉኝ። በእያላችሁበት ሁሉ ሰላማችሁ ይብዛልኝ።